ሶማሊያ በድህራት ሚስ የሰላም አስከባሪ ኃይል አሳፋፈር ዙሪያ ከኢትዮጵያ ሀገራዊ ጥቅም በተጻረረ ከቆሙ ሀገራት ጋር የተሰለፈችበት መንገድ በቀጠናው መረጋጋት ላይ አደጋ የደቀነ ነው ሲሉ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ተናግረዋል። ከሰሞኑ ግብጽ በሶማሊያ ጦሯን ለማስፈር የምታደርገው እንቅስቃሴ ኢትዮጵያን እንቅልፍ የሚነሳ አይደለም ያሉት የውጭ ጉዳይ ሚኒስትሩ ኢትዮጵያ በድህራት ሚስ ሰፈራ ላይ ባትካተት እንኳን የቀጠናውና የራሷን ደህንነት ለመጠበቅ ዝግጁ ናት ብለዋል። ከሰሞኑ ውጥረት በተስተዋለበት በዚህ ጉዳይ ላይ በሚኒስትሩ ታዬ አጽቀሥላሴ የተሰጠውን የውጭ ጉዳይ ሚኒስቴር መግለጫ አቤል አበበ እንደሚከተለው ተመልክቶታል። ኢትዮጵያ ከሶማሊላንድ ጋር የባህር በር ማግኘት የምትችልበትን ስምምነት ማሰሯን ተከትሎ የስምምነት እንቅልፍ የነሳት የምትመስለው ሶማሊያ ከኢትዮጵያ ጋር አተካሮ ውስጥ የገባችው የስምምነቱ ቀለም ፊርማ እንኳን ሳይደርቅ ነበር። ከዚያን ጊዜ አንስቶ ያልተገባ ውጥረት ውስጥ የገባውን ሁኔታ ለማብረድ ከናይሮቢ እስከ አንካራ የዘለቁ ሁለቱም መንግስታት የማቀራረብ ጥረቶች ቢቀጥሉም ከሰሞኑ ግን በሶማሊያ የነበረው የአትሚስ ሰላም አስከባሪ ኃይልን ለመተካት የሚደረጉ ጥረቶች ዳግም ውጥረቱን አጋግለው ታይተዋል። በዛሬው ዕለት በዚህ ጉዳይ ላይ ያተኮረ መግለጫ የሰጡት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በሶማሊያ መንግስት በኩል በድህራት ሚስ ከኢትዮጵያ ጥቅም ጋር ተጻራሪ የሆኑ አገራትን ለማስፈር የሚደረገውን ጥረት ውለታ መርሳት ነው ሲሉ ጠርተውታል። አንዳንድ ያሏቸው የሶማሊያ መንግስት ተወካዮች በናይሮቢና በአንካራ የተደረጉ ምክክሮች ላይ የተቀመጡ የስነ ምግባር ደንቦችን በጣሰ መልኩ ልዩነትን ማስፋት ያዘቦት ስራቸው አድርገውታል ሲሉም ተደምጠዋል። ሚኒስትሩ ታዬ አጽቀሥላሴ ህይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር ምን አለመስቀረት የሚደረግ ስቴትመንት ግን ይኮሰኩሳል። እንደ ኢትዮጵያዊ መንግስታት አስተውሎ ያላቸው አርምሞ ያላቸው የዛሬን ሳይሆን የነገን መመልከት የሚፈቅዱ ለዚህም ዝግጁ የሆኑ መሆን አለባቸው። የኢትዮጵያን ኢንትረስት የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው። የኢትዮጵያ መንግስት አሁንም ቢሆን ሶማሊያ እንደ ሀገር የራሷን መከላከያ ሰራዊት እንዲኖራትና በሁለት እግሯ እንድትቆም ያደርግ የነበረውን ድጋፍ አጠናክሮ ለመቀጠል ዝግጁ መሆኑን ሚኒስትሩ ጠቁመዋል። ከዚሁ ጋር በተያያዘ ከሰሞኑ ግብጽ በሶማሊያ ጦሯን ለማስፈር እያደረገች ያለችውን እንቅስቃሴ በተመለከተ ለተጠየቁት ጥያቄም ነገሩ ተገቢ እንዳልሆነ ብናምንም እንቅልፍ የሚነሳን ጉዳይ ግን አይደለም ሲሉ ተደምጠዋል። የግብጽ እንትን መምጣት የሌላው እርምጃ በሌላው ሀገር ላይ የኢንሴኩሪቲ ምንጭ መሆን የለበትም። ይህንን አጥተውታል አላጡትም። ከዚህ ከሽግግሩ የአትሚስ በኋላ ኢዩሶም በሚቋቋምበት ጊዜ የሚመጣ ኃይል የኢትዮጵያ የጸጥታ ኮንሰርን መሆን የለበትም። ዛት ማች ግን ስሊፕለስ ናይት ውስጥ የሚያስገባኝ ግን አይደለም። ምክንያቱም አይ ኖው ዘ ካፓቢሊቲ ኦፍ ማይ ካንትሪ። በድህራት ሚስ የሚኖረው የጦር ሰፈራ ላይ ኢትዮጵያ ስለሚኖራት ድርሻ ከጋዜጠኞች ለቀረበላቸው ጥያቄም ጉዳዩ በተመድ የጸጥታ ምክር ቤት እየታየ ያለ መሆኑን ጠቁመው የሰላም ማስከበር ሂደቱ ላይ ኢትዮጵያ ብትኖር ጠቀሜታው ለሶማሊያ ብቻ ሳይሆን ለዓለምም ጭምር ነው ብለዋል። ሪያሊስት ከሆነ ፕራግማቲክስ ከሆነ ተጨባጭ ሁኔታዎችን ማንበብ የሚችል ከሆነ በአርምሞት በሀሳብ ይህንን ኮንሲደር ያደርጉታል። አትሚስ አባል ብንሆን ለእነሱም ለእኛም ይበጀናል፣ ለዓለም አቀፍ ህብረተሰቡም ይበጃል። በጎ ነገር ሁሉ ታጥቦ ጭቃ ይሆናል። ኢትዮጵያ ከለለች የብዙ ሀገሮች ስሜት ይሄ ነው። በግር ያለመቆም እጣ ፈንታ የሚታያቸው ከሆነ በጎ ፈቃደኝነት በሯን ትከፍታለች። በሌሎች ደጋፊነት የመታበይ ስሜት ካለ አንቲል ዘ ታይም ያ መታበይ እስኪተነፍስ ድረስ የትዕግስት እና የሰላም ጥረታችን የሚቀጥል ይሆናል። ኢትዮጵያ በቀጣይ በሶማሊያ በሚሰፍረው የኢዩሶም ሰላም አስከባሪ ኃይል ውስጥ ባትካተትስ ለሚለው ጥያቄ የተሰጠው ምላሽ ደግሞ በዚህ አድባሪ ጊዜ የተፈጸመው ታሪክ እንዲደገም አንፈቅድም የሚል ነው። ካልሆነን ግን የጸጥታ ፍላጎቶቻችን ሁሉ በእጃችን ያሉ ስለሆነ ያለፈው አይነት ትርከት እንደማይደገም ማረጋገጥ ነው የኛ ኃላፊነት። ሚኒስትሩ አክለውም ሶማሊያን እየመራ ያለው መንግስትም ቢሆን በሚዛናዊነት ካሰላው የኢትዮጵያ አስፈላጊነት አይጠፋም ሲሉ ተደምጠዋል።
ወደ ሰላም ጥረቱ ተመልሰን በጋራ ሲከይድ የነበረውን የሽብር መከላከል ስራ እንድንቀጥል እንፈልጋለን ያለው የኢትዮጵያ መንግስት አልሸባብን በተለሳለሰ መልክ ከማየት ወጥተን በጋራ ልንከላከለው ይገባል ብሏል። ሙሉ የጸጥታ ተቋማችን በጃችሁ እስክታደርጉ ድረስ ከዚህ በፊት ምንሰጠውን ድጋፍ በተለያየ መንገዶች አንነፍግም። ስለሆነም until that time ከአልሸባብን በመታገል ደረጃ ያለውን የጸረ ሽብር ትግል አጠናክረን መቀጠል አለብን የኛ ዲማንድ። ኢትዮጵያ ድንበር ዘሎ የሚመጣ ትርምስን እንደማትሻ በተነገረበት በዚህ መግለጫ ላይ ከሶማሊላንድ ጋር ተደርጎ የነበረው የወደብ ስምምነት አሁንም ባለበት እንደሆነ ያሳወቀው የውጭ ጉዳይ ሚኒስቴር ተጨማሪ የባህር በር እድል የሚፈቅዱልን አገራት ካሉ ተጨማሪ ስምምነት ለማድረግ ፍላጎት አለን ሲል አሳውቋል።